ሶዳ ሬዲዮ በር ስትዘጋ እናቴ ምኑን አለች በየ ባንቋቋ በጥራ በበሩን በመታ ምሰማይ በሩ የመስበር አቅምም የለኝም አልችልም ትንሽም ስለነበርኩ ከዛ በኋላ ያቺ እናቴ ለከታንቃ ሞታለች ምሽት መሸ ታጣቂ ይባላሉ ተጠረርቶ መጡ በሩ ተሰብሮ ሲገኝ የእናቴ አንገት ገመድ ላይ ነው እናቴ አንቃ ስለነበረ እናትሽ ሞታለች ሰው ሲል እኔ የትም አልነበርኩ ስለዚህ እናትሽ ሞታለች ተባልኩ አይኔን ሸፍነው ወስዶ ስቀብሯት ሁሉ ነበር ያም የባሰቃቅኝ ግንኙነት ብዛት ነው ያረፈችብኝ እንደ እናት ማያት ማለት ነው እሷም እናት አባት የሌላት ምንድን ነው አሰቃቂ ግንኙነት አዎ አሰቃቂ ግንኙነት ማለት ጎን ለጎን አዳራሽ ነበር አብረን ስንተኛ በአፏ ወንድ ልጅ ብልቱን ከቶ ሳደረጋ ባፍንጫዋ ደም ተፋች እዛው አረፈች ስራ አይደለም እና መኝታ ውስጥ ልክ እንደገባው አሰቃቂኝ በአፍ በአፍንጫ በሰገራ መውጫ እንዲህ ሲያሳቅቀኝ ነበር ግን እንዲህም ሆኖ ማለት ነው እኔ እንጃ በቃ ለማንሳት የማልፈልጋቸው ነገር አለ ለማንሳት እኔ አልፈልግም ብለው እንዲሆኝም ራሱስ ሰውነቴ እስከ መበጣጠስ ሁሉ ድረስ ደርሷል እና ያ ሁሉ ማሰቃየቱ ከአልጋ ወደ አልጋ እግር እግር በመስቀል ድሮ አህያ ነው እንዲህ የሚባለው እና እንደ አህያ አጎንብሰሽ አድርጊ ይሄ ሁሉ ሰርቻለሁ ባለቤቴ ታርዶብኝ አረፈ ባለቤቴ ታርዶብኝ በሞተው ማግስት ስታይ የአራት ወር ነፍሰ ጡር ነኝ አስታራቂ መጀመሪያዋ ባለታሪካችን 12 አመት በአረባ ገር በስጋይን ሽጭ ያጠራቀምኩትን ገንዘብ በትኝ ጎዳና ወድቅ ያለው ነው ምትልን ምንድነው የተፈጠረው ሙሉ ታሪኩን ከሷ እናደምጣለን እንኳን በሰላም መጣሽ እንኳን በደህና ቆየ ካንቺ ልጀምር ከሷ ልጀምር አይደል 12 አመት አዎ 12 አመት ማለት አረባ ገር የቆየሽው 18 አመት ነው 18 አመት 18 አመት ነው የቆየሽው 12ቱ አመት ግን በሴተኛ ዳሪነት ህይወት ውስጥ ነበርኩ ነው አዎ ያንን ሰርቼ ያጠራቀምኩትን ገንዘብ ተበትኖብኝ ወድሞብኝ አሁን ስደውልልሽ ራሱ ከስጢፋኖስ ቤተክርስቲያን የመጣሽው አይደል አዎ ጎዳና ወደቆኝ ዛን ያለሽውና ትንሽ ልብሽ ማለት ያንቺ ያሳለፍሽው ነገር አንዳንድ ነገሮችን ማስረጃ ስላላገኘውባቸው እዚህ ሚዲያ ላይም እንዲወሩ አልፈልግም ማስረጃ ስላላገኘውባቸው አጣርቼ ማስረጃ ስላላገኘው ለምሳሌ ከስጋይን ሽጬ አመጣሁት ያልሽው የገንዘብ መጠን በጣም ስለበዛብኝ ባንክ ነው ከዚህ ባንክ አስገብቼ አውጥቻለሁ ያልሽኝ ባንክ ማስረጃ እንዲሰጠን አድርገን ያንን አላገኘንም ለጊዜው ስምም ቀይረሽ ስለሆነ ያኔ ነበረሽ ስም ሌላ ነው አሁን ያለሽ ስም ሌላ ነው የቀድሞ መታወቂያሽን ማግኘት አልቻልንም ስለዚህ ባንኩም ሊተባበረን አልቻለም በዛ ምክንያት መጥቀስ አልፈልግም ሌሎቹ ነገሮች ግን ተአማኒነት ያላቸው ነገሮች አንቺ ጎዳና እንድትወድቂ ምክንያት የሆኑ ነገሮችን ግን እናነሳለን የመጀመሪያው ወላጅናትሽ በልጅነትሽ ታንቃ እንደሞተሽ ነው የነገርሽን አይደል አንቺን ማብላት ማጠጣት ስላቃታቸው አይኔ ያየ ታንቀው እስካሁን ድረስ ምስሉ አለ አይኔ ላይ በዛ ሁኔታ ነው ወላጅናቴን ያጣሁት ከዛ በኋላ ነው እንግዲህ ህይወቴ አደጋ ውስጥ የወደቀው ገና በ14 አመቴ ነው ስደቴ ሄድኩት ከ15 አመቴ ጀምሮ እስከ 27 አመቴ ድረስ በሴተኛ ዳሪነት ወይንም ስጋይን ሽጬ በአረብ ሀገር በሳው ሀገር ኖር ያለሁኝ ከሶስት ሰዎች በላይ በህገወጥ መንገድ ሲሄድ ደፍረውኛል እነዚህ ነገሮች አሉና ያንቺን ታሪክ የተወሰነ ነገር እንስማ ምንድነው ያሳለፍሽው ነገር ካንቺ አንደበት መስማት ስላለብን ነው አላማው ይሄንን ፕሮግራም ስንሰራ ተመሳሳይ ችግር ውስጥ ያሉ በጣም ብዙ ሰዎች ሊኖሩ ይችላሉ እነሱ ታሪካሽን ይካፈሉሻል ከዛ በተጨማሪ መታገዝም ስላለብሽ ነው
መረዳት ስላለብሽ ነው መደገፍ ስላለብሽ ነው ትዳርሽን ማተሻል አንድ ልጅ አለችሽ እዚህ ስቱዲዮ ናት ያለችው ድሜው ስንት ነው እሷ እሷ ሁለት አመት ከሰባት ወር ምናምን እንደዛ ናት ጻን ልጅ አለች እዚህ ስቱዲዮ ምናልባት የተለየ ድምጽ ከሰማችሁ ጻን ልጅ ስላለች ነው እስኪ አጥር ያደረግሽ ያሳለፍሻቸው ነገሮች ንገሪ እንዴት ነው መጀመሪያ ወደዚህ ሰው ስደት ይሄዳ አብዛኛው የማይመከረው የህገወጥ ስደት ነው በህጋዊ መንገድ የሚሄዱ ሰዎች በሰው ሀገር የሚሰሩ ሰዎች ብዙ ሰዎች ሊያደምጡን ይችላሉ አንቺ ግን እንዴት ነው ስጋ ወደ መሸጥ ወዳልሽው ወደ ሴተኛ አዳሪነት ስራ የገባሽው በመጀመሪያ ከአንድ እስከ ሁለተኛ ክፍል እናቴ ነበረች እያስተማረችኝ ነበር እስከ አንደኛ ክፍል አስተምራኝ እስከ ሁለተኛ ክፍል እስከማልፍ በህይወት አለች እና ያቺ እናቴ ሲሄድ ስመጣ ልጄ በጎቹን አምጪ ውሃ አቃቢኝ ትለይ ነበር እና ስትለኝ እሺ እሺ ማዬ ላታለሁ ከዛ በኋላ በቃ ሁለተኛ ክፍል አልፌ ካርዴን ተቀብዬ ቤት ስመጣ እማዬ ሪቦኛል ሚበላ ስጪኝ ብዬ ጠየቅኳት የስምንት አመት ልጅ ነኝ እና ስላት እና እናትሽ ትሙት ዛሬ የምሰጥሽ ነገር የለም ምን ነው እማዬ ሪቦኛል 11 ሰዓት ሙሉ ላይ ቆዩት ካልሰጠሽኝ መልእክቱ ጋር አልሄድም ብዬ እማዬ ጋር ትንሽ ቃለ ምልልስ አደረግኩ ሳደርግ እሽ ውጭ ሄደሽ ነይ እስከ ማዘጋጅ አለች እሽ ብዬ ውጭ ወጣውና ከዛ ደርሼ ስመለስ በቃ እዛ በራፍ ጋ ቁጭ በይ አለችኝ እሽ ብዬ በራፍ ላይ ቁጭ አልኩ በር ዘጋች በር ስትዘጋ እናቴ ምኑን አለች ብዬ ባንኳኳ ብጠራ በሩን ብመታ ምሰማይ በሩ የመስበር አቅምም የለኝም አልችልም ትንሽም ስለነበርኩ ከዛ በኋላ ያቺ እናቴ ለካ ታንቃ ሞታለች ምሽት መሸ በረእዛችሁ በራፍ ላይ ተኛው በራፍ ላይ ተኝቼ ምጠይቀኝ ሰው አልነበረም የኛ ቤት ግቢ በጣም ሰፊ ስለነበረ ከሰው ይርቃልና በነገው ማግስት ጠዋት ላይ እገል ነይ አለችኝ ስትጠራኝ እሺ ብዬ ስሄድ ዛሬ የለችም እናትሽ የት ዳ ነው እንዴ የሆነ የጎረቤት ነገር ነበረ ብላ ስትጠይቀኝ እማዬ ትላንት ወዲያ በሬ ዘጋች እስካሁን አልከፈተችም ብዬ ተናገርኩ ስናገር ጸጥታ አካል የነበረ በእኛ ሀገር እንግዲህ ፖሊስ የታወቀ ፖሊስ የለምና ታጣቂ ይባላሉ ተጠረርቶ መጡ በሩ ተሰብሮ ሲገኝ የእናቴ አንገት ገመድ ላይ ነው እና ታንቃ ስለነበረ እማዬ እንዴት ሞተች እናትሽ ሞታለች ሰው ሲል እኔ የትም አልነበርኩም ዘመድም የለኝም የሚያናግረው አጎት እናት እህት ወንድም የለኝም ስለዚህ እናትሽ ሞታለች ተባልኩ አይኔን ሸፍነው ወስዶ ስቀብሯት ሁሉ ነበር ያ ሁሉ ላይ እንግዳ እናቴ አጣው ቀበሩ ሰውም አልነበረም በሩ ምከፍትም ምዘጋም ሰው ስላልነበረ ሄርኩ ወደ ጎረቤት ሂጂ አሁን ነው የገባኝ ከዚህ በፊት አላውቀውም የኖርኩ ስመጣ ነው ራሴን ያገኘሁበት ከዛ እናትሽ የለችም ካሁን በኋላ ወደ ሌላ እናት ሄደሽ ማደግ አለብሽ ብላ አንድ ሙስሊም ሴት ነች በዛው የኖርኩበት ሀገሬ ነው የምትኖሩ አሁን እኔ አሁን ሊያት አልያት አላውቃትም ስለዚህ እናት አባት ስለሌለኝ ዘመድ ወገን እህት ወንድም ስለሌለኝ የሰው እናት ጋር ሄድኩ የሰው እናት ጋር ከሄድኩኝ ወዲህ ምንም ማድረግ ስለማልችል እስከ
አስራ አራት አመት ያቺ ሴት አሳደገችኝ። ከአስር እስከ አስራ አንድ አመት በላይ ላይ ያዘዘችውን አቅሜ ሲያቅተው የፈላ ውሃ በሌላ ትደፋ ነበር። እናትሽ ይሄን ትብላትል ነበር፣ አፈር ትብላትል ነበር። ከዛ አቅሜ ሲያቅተኝ ወደ ሱዳን ድንበር ነው፣ አበቦ ወረዳ ይባላል፣ ወረዳ አንድ ቀበሌ ነው። እዛ ጋ ነው ያደግኩት። እስከ ሰባተኛ ፎቅ ነበረና አራተኛ ፎቅ ላይ ዘልዬ ወደኩ። ወድቄ ወደ የሚያስተላልፉበት አገር ሰው አማከርኩና ከሰው ጋር አብሬ ሄድኩ። በህገ ወጥ መንገድ በህገ ወጥ የሄድኩበት ይህም የሆነው በአስራ አራት ዓመትሽ ነው አይደል? በአስራ አራት ዓመት በምሽቱ ሙሉ በእግር በጉዞ ነው። አብሮኝ ይዞ የሄዱም ሴቶች ወንዱም አሉ። ከዛ በኋላ እናቴን ያጣውበት በአራት አምስተኛ ዓመት ይሆናል። እና እንደዛ አካባቢ ላይ ይሄ ሁሉ ህይወት ውስጥ የወደኩት እናቴንና እናቴን በሞት አጥቼ አንገቷ ገመድ ላይ ያለ ያወቅኩኝ ያን እየለየው ግን እናትሽ አፈር ትብላ በማለቷ ከፎቅ አራተኛ ፎቅ ዘልዬ ወደኩ። ከዛ በኋላ ከአቦቦ እስከ አይሊን ከተማ በእግር ሄጃለሁ። በእግር ደርሼ ስል ማለፍ አትችሉም፣ 14 ዓመቴ ነው፣ ማለፍ አትችሉም ተባልኩ። ምን ነው አልኩ። ወንዶች አለፉ፣ ሴት ሁለት ስለነበርን አንዷን አላቅም። ሰዎች አፍነው ያዙኝ፣ ማለፍ አልቻልኩም። ምችሎ አማርኛ ነው እና ከዛ ወዲህ አብረንስ የሄድና ሴትዮ እልም ብላ ጠፋች ካጠገቤ። ሁለት ወንዶች በአፌን አፈኑ፣ እጅ እግሬን ሁሉ ያዙኝ፣ አስሮኝ ደፈሩ እና በዚህ ሰዓት ላይ በክብር የምጠራው ልጅነቴን እኔ ተደፍሬ ነው ያሳለፍኩት። ተደፍሬ ሶስት ቀን ሙሉ የምሰቡ ይህት ወንድሞቼ፣ የእኔ ታሪክ አሁን ለምማርና በጊዜው ላሉ ወጣቶች ትምህርት ይሁን። በዚህ ውሰዱ ትምህርት። ከዛ በሰገራ መውጫ ተቀዶ እስከ ማጸኔ ሁሉ ተቀዶ እና ሰውነት አልነበረኝም። አይሊን ከተማ ጋር ወርጂ። ከዛ ትልቅ ፎቅ ነበረ፣ ስሙን አላውቀውም። ከዛ በኋላ በረንዳ ላይ አደርኩ። ሰውነቴ ለራሴ ሁሉ ሌላ ጠረንሽ ይሰማኝ ነበር። ስለዚህ አሳካሚ የሚያግዘኝ የሚያነሳኝ ወገን ዘመድ ስላልነበረኝ ስለዚህ እና ያ ሁሉ ሶስት ወር ሙሉ እዛ በረንዳ ጠያቂ ወገን እናት እህት ባዳ የሌለኝ ሰው ስለነበርኩ ከዛ በኋላ ሶስት ወር ሙሉ እዛ አይሊን ያ ህንፃ ስር እንደተኛው ሶስት ወር ድፍን ሞላ። ከሶስት ወሩ በኋላ ሰውነቴ እየደረቀ ሲሄድ አሁን መጨረሻ ተስፋ ቆርጫለሁ። እዚህ ብጠራም ሰው የለኝም፣ እዛ ብጠራም ዘመድ ባዳ የለኝም። ስለዚህ ስጋዬን መሸጥ አለብኝ። በቃ ራሴን አሳመኝ። ምሰራውም ስራ አልችልም፣ ስለዚህ ራሴን መሸጥ አለብኝ። በቃ እና እንደ መላእክት አንድ ሴት መጣች። ከጊዜ በኋላ በአደጋ ባጣትም ብትኖር እናቴ እሷ ነበረች። በቃ እና ከዛ ሶስት ወር በኋላ ያገኘችኝ ሴት ነይ ምን ሆነሽ ነው አለችኝ። ይኸው እዚህ ነው የምተኘው፣ ልብስ የለሽም? የለኝም። አለበሰችኝ፣ ጫማ ገዛችኝ፣ ጸጉሬን አስተካከለች። እሷም ሴት አዳሪ ናት። እሷ ቆይታለች። እሷ እኔ እዚህ ስሰራ እስከ 8 ዓመት ሞልቻለሁ።
كيترو متاشو بياد راشو هانتا يوكو اندين دي كزي اگر نو يمتاوت انا امارن يانو بدن بمتجي بيجيتا يوكوات او عالجين سلزي كيني مسارون تساري عالش راسشين چلي سويت اسكمتك اتاري درس عالجين اشي بيجي اجين انستا اندي ملاك تانستا يوسد اچين سيت يام يا باسك أكين جنون ينت بزاتنو يا رفتش بين إندي النات مايات مالترو سوام النات أبات يلي اللات مجنو أسك أكي جنون ينت أسك أكي جنون ينت مالت قن لقن داراشن برابرن سنتين بأفوا وندلد بلدون كتو زاد الرقال بافنجو عدم تفتش زو عرفتش إندزا عينت كزا تنسجي كأسرا أمست أمت إسكا هيا سبات تامتي درس نبارج هيا سدستنيا أمت لاي يالونو قوادن يا يارفتشو إنا اندالشو ساوها اگر قودانا مالت ورقاش مملي بنبرا بازي بهي قوت منغد سدست بمتيجي بتكيزي بمدفرش مكنيات باقات مشو ممنا ساوهم سلال نبارش زو منقلي ياقيني شي سيتنات يتا غرنو هاقرو زا يتا سوستور مولو برندالي تنيو يالشو يتا غرنو ايلين كدما ايلين يتنو ميقينيو ايلين ميقينيو كالسود ربيا محالي سود ربيا الفن او مالسطان سود ربيا هونو محالي نو ميقينيو لمسالي عدي سابا يبالينا يونا على دعوة لمسالي والكتة والسو يبال على مجلة أما تتاريكو أسامان تاماني نتونمية طبق عندي هيت سلافة لكوينو سلزي أسرا كولت تامت أسرا مستامتش جمرو اسكا خايا سبا تامتش درس إهن انسراس سرين دانا برنو ينقرشين عندنيا إهن البروغرام عير ليس ناولو እንዲ ማሩበትም ጀመር ነው ምክንያቱም በተለያየ ሀገር ላይ ያሉ ሰዎች እህቶቻችን ወንድሞቻችን በጣም ችግር ውስጥ ያሉ አሉ። ራሳቸውንም ችለው ሰርተው ጤናማ የሆነ ስራ አሁን ከመናነሳው ወጪ የሆነ ሰው ቤትም ሰርተው ራሳቸውን ችለው ቤተሰብም የሚደግፉ አሉ። አንቺ ያገኘች ሴት አንቺ መልአክ ብለሽ የምትጠራት ሴት ያገኘች ሴት ልብስ ቀይራልሽ ወደ ሴተኛ ዳርነት ህይወት ከመታስገባሽ ሰው ቤት ብታስቀጥረሽ አትችልም ወይ ጤናማ የሆነ ስራ መስራት አይቻለም ወይ ምክንያቱም 12 አመት በዚህ ህይወት መቆየት በጣም ከባድ ነው አንቺ ታሪኩን ትነግሪናለሽ ምን ያህል ከባድ እንደሆነ ግን ምርጫሽን ይሄንን ስራ ለመስራት ያደረግሽው ለምንድን ነው ሰው ሀገር ላይ ሌሎች ስራዎች የጉልበት ስራዎች ልጅ ነሽ በርግጥ ጉዳት ደርሶብሻል በተደጋጋሚ ግን የጉልበት ስራዎችን ሰርቶ ራስን መቀየር አይቻለም ወይ አንቺ እንደመላክ መታያት ሴት እዛ ህይወት ውስጥ ስላስገባችሽ እስከዛሬ ነው መታመሰግኛት ለጊዜው ተረድቻለሁ በዚህ ሁኔታ በላይ ስለምታስብ ግን ሌሎች ምርጫዎች የሉም ነበር ከዚህ ስራ ውጪ በሰዓቱ ሌሎች ምርጫ ለሷ ሊኖሩ ይችላሉ ለኔ ግን የሉ እኔ አላውቁም አገሩን አላውቁም ምን ይሁን አላውቁም በነገረችኝ አንፃር ሰው ቤት ቃጠባ እንደዚህ ልጅ መጠበቅ አስገብኝ ብዬ አማክራታለሁ አሁን አንተ እንዳነሳኝ አንቺ ሰው ቤት ለመግባት ምንም ማስረጃ የለሽም እህቴ ሰው ቤት የሚገቡት ፓስፖርት ፎቶአቸው ጤናማ የሆነ ውጤታቸው ታይቶ ነው ሰው ቤት የሚቀጠሩ ስለዚህ እኔም እንዳንቹ ተሰድጄ እንዲውልጅነቴን አሳልፌ ሰጥቼ ጠያቂ ስላልነበረኝ ነው ይሄ ሜዳ ላይ ተኝቼ እንደምታይኝ ብርዱ ሙቀቱ ፀሐዩም ዝናቡም ያለ ምኖሮ እና ስለዚህ ራስሽ 18 አመት ስሞላ ምታቂው ኢትዮጵያ ውስጥ ምታቂው ሰው ካለ ምረዳሽ ዴና ወደ መታወቂያ ወደ ፓስፖርት ሚያድርስ እና ያ ምን ነገር አነበረሽ ማንቺ ከዚህ ስለ ልጅ ነኝ ምንም አላውቅም 12 አመቱ እንዴት አለፈስ ከዚህ ስራ ላይ ከዛ ያን ነገር እንድስትለኝ እሺ በቃ አንቺ የምትሰሪውን አብረን እንስራ ከዛ በኋላ ራሴን አውቀበት ራሴ ቦታው ላይ ስደርስበት እኔ ሰው ቤት ገባለሁ ችግር የለም ብዬ አማከርኳት ግን ላንቺ ይከብዳል ትቻለሽ ወይ ምን ላድርግ ወድ ሰው መልሼ አገሬ እንዳልሄድ ቤተሰብ የለኝም ብዬ ተናገርኳት ሲል እሺ
አይዞሽ በቃ ስት ይሄ ሁሉ ቁስልሽ ድኖ እኔ አሳክምሻለሁ ቁስሉ ሁሉ ድኖ ከዛ በኋላ ከኛ ጋር አብረሽ እንደዚህ ወርክሾፕ ትሰሪያለሽ አለችኝ እሺ ያ ሁሉ ይሄን ካልሽኝ እሺ እናቴ ግን እንዳትጠይኝ አደራሽ እኔ እዚህ ጋር አይደለም ሰው ሀገር ኢትዮጵያ እንኳን እናት ቅርብ ዘመድ እንኳን የሌለኝ ሰው ነኝ እና አትጣኝ በቃ አለማምጂኝ ያ ሁሉ ነገር እችላለሁ እኔም አንቺ እንደቻልሽ እኔም ችዬ ሰራዋለሁ በቃ ስጋይ ባይችልም ከፈጣሪ ጋር አብሬ ሰራለሁ በቃ ምንም ፈጣሪ ማይወደው ስራ ነው አይደለ በራሴም በፈጣሪም ሆኜ ሰራዋለሁ ሰርቼ እጄ ለሀገሬ ትልቅ ደረጃ ላይ አደርሳታለሁ አው ልክ ነሽ ጠንክረሽ ከሰራሽ እንድትወኛ አሁን እኮ እንዴ ብለሽ ስታወሪ የሆነ ቆይ አንድ ጊዜ እንዴ ብለሽ ስታወሪ የሆነ ትልቅ ምርምር ልታደርጊ ምናምን ነው የሚመስለው ይሄ ባስተማሪነቱ በጎ እንትኑም እናስምና ማንንም ሴተኛ ደርነት ሰርቶ አገሩን የሚቀይር የለም አይደል ያለሽን አመለካከት በሰዓቱ የነበረሽን ነገር እንደምትነግሪኝ ያቃለሁ እረዳሻለሁ ግን አንቺ ከኢትዮጵያ ወጥተሽ በስደት ለዛው በህገወጥ ስደት በህይወትሽ ስጋሽን ሽጠሽ ሀገርሽን ትልቅ ደረጃ ታደርሽም አይደል እቺ ሀገር አንቺ ስጋሽን ሽጠሽ ትልቅ ደረጃ መታደርሻት ሀገር አይደለችም አይደል ይሄ አይደለም እነቱ ይሄ አይደለም እነቱ ይሄ አይደለም እነቱ ይሄ አይደለም ከፈጣሪ ቢረዳኝም ብለሽ የምትሰሪው ስራ አይደለም እኔ ይሄንን እምልሽ ዛሬ ላይ ይሄንን እምልሽ በሰዓቱ የነበርሽበት ነገር አስገዳጅ ነገር አይደለም ይያልኩሽ አይደለም በዚህ ህይወት ውስጥ ያሉ ኢትዮጵያ ውስጥም ከኢትዮጵያም ውጪ በጣም ብዙ ሰዎችን ባለ ታሪክ አርገን ሰርተናል ብዙ ሰዎች ከኛ ጋር ሰርተዋል ግን መጥፎ ነገሩን ያነሳን ነው አሁን እኔ እንድታወሪልኝ የፈለኩት ፈጣሪ ቢረዳኝ ብለሽ ራሱ ለመውጣት አቅም የማይሰጥ ስራ ነው ጸሎት ለማድረግ ጉልበት የማይሰጥ ስራ ነው በጣም ከባድ ስራ ነው ይሄንን አንቺ አሳልፈሻል 12 አመት እንዴት አለፈልሽ ነው 12 አመት ሙሉ በዚህ ስራ ላይ የቆየሽበትን ለሌሎች ሰዎች ነገሩ መጥፎ እንደሆነ እንድናስተምር ስለፈለኩ ነው አዎ በዚ 12 አመት እንዴት አለፈልሽ በሚትለኝ ጥያቄ ውስጥ አሁን ላንተ ደግሜ የምነግራት አንድ ነገር አለች ሌላ ስራ ህይወቱን አገኝቶ ለመስራት እድሉን አላገኘም አልቻልኩም ባገኝም ተደፍሬያለሁና የዛ ሀገር ነዋሪ እኔን መቀበል አይችልም እና በህገወጥ ራሴ ከሁሉ ከመላ ከሰውነቴ ሁሉ አካገልግሎት ውጪ ሆኜ ነው እዛ ብረንዳ እንኳን እየደረስኩት ማለት ነው ስለዚህ ያ 12 አመት ሁሉ ያቺ ሴት ልጅ ያቺ ሴት ስታገኘኝ አስተማረችኝ ምን እንዴት ሆኖ እንደሚሰራ እንዲ ነው ንጽናሽን ጠብቀሽ ተኳኩለሽ አጭር ለብሰሽ ተቀባብተሽ ነው ወንድም ይፈልግሽ አለችኝ እሺ እሷ ምታረጋውን ያዩ በሰዓቱ ከሷ ጋር ነበርና ባሁን ስሙ ሜካፕ ይሁን ሜካፕ ከለሮቹን እየለያየው ከዛ በኋላ እሷ ስትቀባ እንዶ ቀንድቤን ያስተማረችኝ እሷ ናት ከንፈሬ ላይ እስከሚቀባ ድረስ ፓውደር እንዴት ለያዩ አይነት ሜካፕ ተቀባብቼ አመረ ከወንድ ጋር እንድተኛ ያደረገችኝም እሷ ናት እንዲያመሬ ስገኝ ልክ ነው ሰውነቴ ጥቁር ነውና ጥቁር ሙሉ ጥቁር ሳይሆን ልክ እንደ ቸኮሌት ከለር ነው አሁን ፊቴ እንዲ ጎዳና ወድቄ በመበላሸቱ እንዲ ፊቴ በመተከዙ አሁን ልበላሽ ይችላል መልካም ስለ ስራ አስከፊነት እስኪ እናውራ ምን ያህል ከባድ ነው ስራው አንቺ ስራ ብለሽ ስለጠራሽው ማለት ነው ስራ አው እንግዲህ በበኩ ባሳለፍኩት ህይወት ቆነ ለኔ ስራ መሆኑ አስቀያሚ አጸያፊ ይሄ ስራ ልጅ እንድትሰማ ስላልፈለኩት ነው በስልክ እንኳን ማውራት ያልፈለኩትና ባጭሩ ስራ አይደለም ለሴት ልጆች ከሴት ልጅ አልፎ ተርፎ ለባለ ትዳር ሁሉ ይሄ ነገር እንዲደርስ ፈልጋለሁ ይሄ ነገር ስራ አይደለም ገንዘብ ስለነበረ አንድ ሰንሴሽን $150 ነበር
سنا باندي گنونينت 153 جي 3 كسرو سنتناو باندي باكول ستاسب بدام بزات دبربتنا سرا ادلم انا منيتا وسلك اندگبو اسقاقي باف بافنچا بسگرا موچا دي سياساقي دبر گين انتم هونا مالترو نينجا بقا لمانسات مالفلگاچو نگر አለ لمانسات ني አልፈልግ ብለው እንዲሆኝም ብራሱስ ሰውነት እስከመበጣጥስ ሁሉ ድረስ ደርሷል እና ያ ሁሉ ስለ አንተ ለምሳሌ አንድ ሰው ተስማምቶ እንይዞ በገባ ሰዓት ልጅኛና ሰውነት እከጥነት ነገር ስለነበረ ወደ ማሰቃየቱ አካልጋ ወደ አልጋ እግር ገርብ መስቀል ስትሮያ ነው እንዴ የሚባለው እና እንዴ አያ አጉብሰሽ አድርጊ ይሁሉ ሰርቻለሁ እና እኔ ለሰው እንጃ በቃ በኔ ደረጃ በኔ እድሜ ውስጥ ያሉ ሴት እናት በቃ ሴት እህቶቼ ተምሬ አብሬ ምደርስ እንኳን እስከው ጓደኞች ነበሩ እነዛ ያ ደረጃ ይሄን ሰምቶ ትምርት እንዶስቱ አሁን ባ አሁን ተምሮ ካል ባ ይሄን ወንድ ካላየን አይሆንልን የሚሉ ተማሪዎች ላይ ይሄ መልእክት ይድረስ ለምንድን ነው በጣም ያሳዝናል ሴት ልጅ ውጭ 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 ትዳለች ውጭ ሀገር ላላየው ውብ ነው ላየው ግን ማለት ነው የመጨረሻ የመጨረሻ ጭቃ ነው ወንድሜ እና እኔ በበኩሌ እንዴ ተሳክቼ ስሰራ ሁሉ 3 ቀን ሙሉ ተኛ ነበር አልችልም እና ከ3 ቀን በኋላ ደሞ ዳግም ተነስቼ ስራ ነበር ከዛ እንድዚህ እሰራለሁ እንበላለን እንጠጣለን ችግር የለውም እቀማለሁ አጨሳለሁ ሐሽሻይ ቀር ሽሻይ ቀር ጫታይ ቀር ሁሉ ነገር ያ ሁሉ üst አለው ያ ሁሉ ላይፍ አሳልፌ ይሄ ወደ 10 አመት ሙሉ ደረሰን ይሄን ፕሮግራም ስንሰራ አላማችን ብዙዎች ከዚህ ነገር ትምርት እንዲያገኙ በተለይ አፍላይ ሆኑ ወጣቶች አግራቸውን ጥለው የሚሰደዱ ስራ አለ ተብለው ሄደው በትክክለኛ መንገድ እንኳን ሄደው እዚህ ህይወት ውስጥ የሚገቡ ሴቶቻችን እንዳሉ አቃለሁ በትክክለኛ እዛ ሰው ቤት ይቀጠራሉ ከዛ በኋላ አሉ ኢትዮጵያውያን የሆኑ ደላሎች አሉ የሚያስኮብልሏቸው በስርዓቱ ከሚሰሩበት ሰው ቤት አስኮብልለው ይዟቸው ይወጡና ለ10 ለ8 ሆነው አንድ ቤት ተከራይተው እንደዚህ አይነት ስራ ወደ ቢዝነስ ስራ እንዲገቡ የሚያደርጓቸው ብዙ ወገኖቻችን ወንድሞቻችን አሉ ይሄን ፕሮግራም በተለያየ መንገድ የሚሰሙት ከሆነ እንዲወጡ አንቺ ዛሬ 12 አመት ሰርተሽ ያመጣሽው የሰራሽበት መንገድም ትክክል ስላልነበር ከፈጣሪ ጋር የሚያጣላ ስለሆነ እዚህ መተሽ አልበረከተልሽም ይሄው ከጎዳና ላይ ነው ከስጢፋኖስ ቤተክርስቲያን በር ላይ ነው ዛሬ ይጂሽ እዚህ ስቱዲዮ በቀጥታ ልብስ እንኳን ሳትቀይሪ እዚህ ይሄን ታሪክ ያወራን ምን ገኘውና የድምጽሽ የፕሮግራሙ መንፈስ ያስተውቃል ምን ያህል ከባድ እንደነበር ባንቺ ህይወት ውስጥ ያሳለፈው አጠርና አድርገው በዚህ ሁኔታ 12 አመት ከቆየሽ በኋላ የግድ መታወቂያ ማያስ ስለነበረብሽ ሰው ቤት ገባሽ ቲኬት ሰው ቤት ገብተሽ መታወቂያ እንዳገኘሽ እና 12 አመት ስትሰሪ ዮኔስ ሰው ጋር ገንዘብ መታጠራቅሚው የገንዘቡን መጠን ማንሳት አልፈልግ ምክንያቱም ስላላመንኩበት አንዲት ሴት እንዴት ይሄን ያህል ገንዘብ በዚህ ስራ ልታጠራቅም ትችላለች የሚለው ነገር ካንቺ ከሰማው በኋላ ቀጥታ ባንክ አስገብቼ አውጥቻለሁ ያልሽውን ማስረጃ በጄ ማያስ ስለነበረብኝ ያንን ማድረግ አልቻልኩኝም ማስረጃ ማግኘት አልቻልኩኝም ባጭሩ ግን ገንዘቡ ምንም ያህል ሰርተሽ ያጠራቀምሽውን ገንዘብ ወደ አካውንትሽ ገብቶ ነበር ከዛ በኋላ ወደ ኢትዮጵያ የመጣሽው እዚህ ከመጣሽ በኋላ ሰው ቤት ገብተሽ መታወቂያ ይዘሽ የባንክ አካውንት ኖሮሽ በዚህ 12 አመት የሰራውበት ስጋይን ሽጭ አጠራቀምኩት ያልሽውን ገንዘብ ወደ አካውንትሽ ካስገባሽ በኋላ ወደ ኢትዮጵያ መጣሽ አይደል ወደ ኢትዮጵያ መጣሽ እዚህ መጣሽ እዚህ ልጅና አባት አግብተሽ ንብረት አፍርተሽ መኖር ጀምረሽ ነበር ምንድነው የተፈጠረው ከዛ በኋላ ያ ሁሉ ገንዘብ ይዤ ስመጣ እነትረው ማስረጃ በማ ባለ መገኘቱ
በጣም እናደዳለሁ ያ ገንዘብ ለምን አንድ ቆስ ይያለው ተበላሽቻለሁ ከሰው ተራውጥቻለሁ ከዛ የሚወዱን ጓደኞች ሁሉ ሸሽተውኛል እሷ ሴታራለች እሷ እንደዚህ እሷ ቆሻሻ ናት እሷ ተገብ ለምን እንሄዳለን እሷ በሄደች መንገድ እንኳን አንሄድም እና ፈጣሪ ከፈጣሪ ጋር ተጣልጄ ይሄ ሁሉ ግን አገሬ መጥቼ እንዲህ ሰርቼ እለወጣለሁ የሚል ግንዛቤ ነበረኝ በሰዓቱ ጭንቅላቴ ውስጥ ሐሳብ ነበረኝ ለምን ዘመድ ስላልነበረኝ ከመጣሽ በኋላ የሆነው ነገር ከመጣው በኋላ ከዛ መጣው ያረፍኩት እውነት ለማውራት እዚህ ቦሌ እድናሞል እዛ ነው ያረፍኩት ፊት ለፊት ለአብሲኒያ ባንክ አለ እዛ ነው የመነዘርኩት ብሩን ከዛ እንዶ ተጠባባቂ ሁሉ ሰው ነበረኝ ሰውነትም አለኝ እንዶ እንድሙ ሰው አይደለም ሰውን ቀርቤ ሳወራ ነው እኔ የራሴ የሆነ ነገር ምሰማኝ መጣው ያ ገዘ ለሳምንት እድና ሞላ አድራለሁ ከዛ በኋላ ያ ይሄ ይሁን በሰዓቱ ተመስገን ቤት ገዝቻለሁ ቦታ ገዝቻለሁ ገንዘቡ መጥፎ ቦታ ላይ አልዋለም ሄዶ ከመጣ በኋላ ከዛ ይጂ የምጣውት ገንዘብ ቦታ ገዛው ከነሙሉ መጠጥ ቤቱ ሆቴል ገዝቻለሁ እሱንም ገጠር ስለነበረ ጋምቤላ ገጠር ነው እንግዲህ ብዙ እንደ አዲስ አበባ አይደለም ገጠር ስለነበረ ወደ 650 ሺህ ብር ያን ገዝቻለሁ ያን ገዝቼ ገንዘብ ስለነበረ የልጄን አባት ተዋወቁ እሱ የባንክ ቤት ማናጀር ነው ስራው ማለት ነው በሳቱ እኔም ብር ስለነበረ ብር ስኖረኝ ሰውም አለኝ ግን ብሬን ሳጣ ነው ሰው ማጣው ማለት ነው ከዛ ያ ብር እየሰራው ለሁለት ለሶስት አመት ሰርቼበታለሁና ሰራው እሱም ደሞዝና መጣና በእኩሌ ጋራ እንቆጥብ ነበር እንቆጥብ የሱን አድራሽ እኔ የሱን አሻራ ላይ የራሴ ነው ብዬ ማውጣት ስለማልችል መጠየቅም አልችልም ፎቶዬ ሳይሆን ስሜ ነው ያለበት ከሱ ጋር አብረን የቆጠብኩት ማለት ነው እና እንደዛ ሲሆን ጦርነት ይፈጠራል 2010 ላይ 2010 ላይ ጦርነት ሲፈጠር ምን መጣ ይባላል ምን መጣ ሲባል እንዴ ነው ይባላል ጦርነት ሲመጣ በማይሆን በቃ ባስ ይደብራል እና በጣም የሚያስጠላው በዘራቹ ምንድነው ዘር ምንድነው ምን ባላነ ሰው ጥሩ ነው እና ባለቤቴ በጦርነት ምክንያት በቅጥቁት የሃይማኖት የብሔር የሚሳሰሉ ጉዳዮችን እዚህ አናነሳ ጉዳዩን ነው የሚጠቅመንን ጉዳይ ነው አንቺን ለመርዳት ለማገዝ የሚጠቅመንን ጉዳይ ብቻ እናነሳለን ከታሪኩ ጋር ተያይዞ በዛ ሁኔታ ነው ያጣሽው የልጅሽን አባት እንደዛ ሆኖ በጦርነት ምክንያት ጸጥታ ስላልን በጸጥታ ምክንያት ባለቤቴ ታርዶብኝ ታሳስ ወራት 2010 ታሳስ ወራት ላይ ባለቤቴ እንዲ ነው ይሄ እንደዚህ ነገር መሆን የለበትም ብሎ ባለቤቴ በጦርነት ምክንያት ባለቤቴ ታርዶብኝ አረፈ ባለቤቴ ታርዶብኝ በሞተው ማግስት ስታይ የአራት ወር ነፍሰ ጡር ነኝ እና የአራት ወር ነፍሰ ጡር እንደሆንኩ አብሮኝ ሄዶ አልትራሳውንድ አስነስቶኝ ሄዶ አይተዋል እና ባለቤቴ ሞተ ከዛ በኋላ የምጠራውም አጠያይቆም ሰውም ስላልነበረ ያ ቦታዬ ቤቴ ንብረት ውጭ አወጡኝ አሰሩኝ ምንም ባላደረኩበት በቃ ሰርቼ ነው ያመጣሁት እኔ እንዲቆሽሼ ነው ያመጣሁት ገንዘብ ነው ምን አደረኩብኝ ብናገርም አያስፈልግም ብሎ አወጡ ፈጣሪ ቢያውቁ ፎን ላይ ካሰሩኝ በኋላ ንብረቴ እንዲያዩ ነው በንዝል ተረጭቶ ንብረቴ ተቃጠለ ከዛ በኋላ የልጄን አባት ጎዳና ላይ አረፍኩ የት ነው ያረፍኩት ከጋምቤላ አንስቶ ቦንጋ ያው ቦንጋ ሰው እኔ የሚዛን ተይብ ሰው ነኝ ቦንጋ ሆስፒታል ላይ አምጥቶ አሳረፍ ሲል ሆስፒታሉ ተቀበረኝ ከዛ ልጃ አምስት ወር ደረስኩ እና በጎዳና ስሰቃይ ስንገላታ ይኖርኩ እህል ውሃ ሳላይ ከዛ በኋላ እና ልጄ ወደ ውስጥ ቁጭ ብላ እንድተሰቃይቼ መጣው ቡንጋ ሆስፒታል ተቀበለኝ ገብረ ጻድቅ ሻው ሆስፒታል ይባላል ያ ሆስፒታል የተቀበለኝ ከዛ ረዱኝ አገዙኝ
እንዲሁ አይዞሽ አይዞሽ እየተባለ መከላከያ ነው ይዞኝ የመጣ ግራ ባዳል ነበር የሄጋ ካል ይዞኝ መጣ ሆስፒታል ሲሰጠው እንዲሁ ማውራት አልቻልኩም ከሰውነቴ ላይ ውሃ እየተደፋ ነበርና ራሴን አሳልፎ ለማውራት አፍም የለኝም እንዴት ሆነ እንዴት ተቃጠለ የሚለው ይሄው እቺ ጋውንና ለብሻታለሁ በአንድ ብጃማ ነው የተሰደድኩት አንድ ብር አንድ ሳንቲም ፓስፖርቴ ምን አመጣውቀይ እና ያ የገንዘብ ማስረጃ ሁሉ አንድ ነገር በእጄ ላይ የለም ባዶ እጄን ተሰደድኩ ሚጠይቀኝ ሰው ስላል ነበር ድሮም እድሌ 40 ቀን እድሌ የከፈው ስለነበረ እና ወላጀል ባነደቁት ስለዚህ እቺ ልጅ በገብረ ጻድቅ ሻው ሆስፒታል ላይ አራት ወር ተኝቼ ልጅቱን ወልዳለሁ ስወልድ ገብረ ጻድቅ ሻው ሆስፒታል ምን ይለኛል ከዛ በቃ አሁን ታማሚ የምናስተኛበት አልጋ አጥሮናል እንግዳ ራስሽን ቻይ ወዘሮ አበራ ብሎ ሲሚን ጠቅሶ ሲጠይቀኝ እሺ ለስካሁንም አመሰግናለሁ ብዬ ወጣሁ በየቀበለው አሁን የት ነው ያለሽው ምን አይነት ሁኔታ ላይ ነው ያለሽው ቅድም ጠቅሼዋለሁ ቤተክርስቲያን አሁን ያለው እሺ እንዳለሽ ያ ሁሉ ገንዘቤን ካጣሁኝ በኋላ ይሄው ጎዳና ወድቄ ብር አይቶ እንደማያውቅ ልብስ ለብሶ እንደማያውቅ ሰው ከሰው እጅ ብዳማ ስሰጡ አገኝች እየለበስኩ እና ከዛ አሁን በንብረቴ ጉዳይ የአይምሮ ታማሚ ነኝ የኢትዮጵያ ህዝብ ይርዳኝ የሚለው የአይምሮ ታማሚ ነኝ መድኃኒቱን መግዛት አልችልም እና አሁን ጎዳና ላይ ተኝቼ ነው ያለሁት ጎዳና ነው የምኖረው እኔ የምቀይረው መቀየሪያ ልብስ እንኳን የለኝም ለልጄም ለምኜ ነው ማለብሳት በሶስት አመት ይዛታል የሶስት አመት ህፃናት እንግዳ እና ማለት ነው ይህ መድኃኒት በቀን ሶስት ይጠቀማለሁ ነው ባርባቶን ይባላል እና አንድ ሰው መንገድ ላይ እንዲያንስቶ በኪራ ስር ስጥለኝ ልክ ባሰብኩበት ሰዓት ላይ ስጥለኝ አንድ ሰው ኤክስሬ ያስነሳል እዚህ አብዮት ወደ ደቡብ ግሎባል አካባቢ ነው የሆነ ግል ክሊኒክ ነበረ እዛ ኤክስሬ አስነሳ የአይምሮ ታማሚ ናት ተባልኩኝ የአይምሮ ታማሚ ተብዬ እኔ ተሰየምኩ ወይ ምን ነው ምን አደረግኩኝ ፈጣሬ ከፈጣሬ ጋር ነው እኔ ከሰው ጋር አደገነኝ ያለውን ነገር እንግዲህ ያንቺን ታሪክ ከሰማን በኋላ አንቺን ማገዝ አንቺን መደገፍ ነው የሚሆነው በጣም ያሳዝናል ለብዙዎቻችን ትምህርት የሚሆን ነገር ነው ያሳለፍሽው በጣም ትንሽ ልጅ አለች 3 አመት ያልሞላት ህፃን ልጅ አለች ለአንቺም ለሷም መድረስ ያስፈልጋል ህይወቱ ጠውርዳላት ዛሬ ጤነኛ ሆኖ ሲራመድ ያየነው እግር ንግጧት እንቢ አልታዘዝ ብሎ በዊልቸር ምን ገፋ ሰዎች ልንሆን እንችላለን ዛሬ አምሮ ጤና እንደሌላው የጤና ችግር ነው ራሱ የቻለ ችግር ነው ሆዳችንን እንደሚያመን እግራችንን እንደሚያመን እጃችንን እንደሚያመን ህክምና ትልቁ ነገር በሽታውን አግኝቶ ህክምና ትክክለኛ ህክምና አድርጎ ከዛ ነገር ለመውጣት ጥረት ማድረግ ነው እንጂ ይሄን ህመም አለብኝ ማለት ነገጧት ሞታለው ማለትም አይደለም ስለዚህ ህክምናሽን ተከታታይ መድኃኒትሽን በአግባቡ ዋጪ ይሄንን ፕሮግራም የሚሰሙ በመላው ዓለም የሚገኙ ሰዎች አንቺን ከጎዳና ላይ ለማንሳት በመናደርገው ጥረት ከጎናችን እንደሚሆኑ አብረውን እንደሚሰሩ እንደሚደግፉን አንቺንም እንደሚደግፉሽና ከዚህ ህይወት እንደምትወጪ ተስፋ አደርጋለሁ ይሄ ይሆናል ይሳካል ብዬ አምናለሁ ያስተራቂ ሬዲዮ ፕሮግራም አድማጮች እንዲተባበሩንና እንዲደውሉልን አንቺን እንዲረዱሽና እንዲያግዙሽ ጥሪ አቀርባለሁ ተረፈ ግን ያሳለፍሻቸው ነገሮች በጣም ከባድ ናቸው ብዙ ሰዎች ተመሳሳይ ነገርም ባይሆን ያላቸውን ያጡ ንብረታቸውን ያጡ ባሎቻቸውን ያጡ ባለመግባባት በጸብ በጦርነት ውስጥ ያሉ በዚህ ሰዓት አካንቺ ኩል ያነቡ ያለቀሱ ያሉ ሰዎች አሉ አለሽ አንቺ ደህና ነሽ አሁን ብዙ ችግሮች ቢኖርብሽም ማለቴ ነው ልጅ አለች እዚህ ያንቺ መኖር የሚያኖራት እናት መሆንሽ ብቻ በቂዋ የሆነ ህፃን ልጅ አለችና እሷንም ማገዝ ስለሚያስፈልግ ነው ደውሉልን ቢሮአችን ነው ባለታሪካችንን አግዙ ነው ለማለት መፈልገው
ይቅርታ ችግር ካንተ ጋር ማውራት ያለብን ሰዓት የባሰውን ማስቀደም ስላለብን ነው። የዛሬ ሳምንት ካንተ ጋር እናወራለን። የዛሬ ሳምንት በቀጥታ እዚህ ስቱዲዮ የሚገኘው ባለታሪካችንን ይዤ ደግሞ ይመለሳለሁ። ካንተ ጋር ያንተን ታሪክ ዛሬ ማቅረብ ስላልቻልን ከሰዓት አንጻር ምንድነው ባለቤቴን መንገር ይሌለ መናገር ይሌለ ብንከኔ አንደበት መውጣት ይሌለበት ስድብ ስድብ ያታለሁኝ። በዚህ የተነሳ 9 አመት ትዳሪናት የሁለት ልጆች እናት ናት። ከቤት ወጣለች እሷን መልስልኝ ብለን እየመጣሁ አይደል አግባባኝ ከሷ ጋር አስታርቀኝ ብለን እየመጣሁ እሷንም አግኝቻታለሁ ደውዬላታለሁኝ። እንደምትተባበረንና ካንተ ጋር ቁጭ ብለን ችግሮችን እንድንፈታ ፈቃደኛ እንደሆነች ነግራናለች። ግን መጀመሪያ አንተ እዚህ ቦታ ላይ ምን ያህል እንደተጸጸትክ ያጠፋኸው ነገር በትዳር በመወቅም ባለማወቅ ያጠፋቸው ነገር አሉ እነሱን ቁጭ ብለን ከሷ ጋር እናወራለን። ግን ታሪክህን መስማት ስላለብን አድማጮችም ከዚህ ታሪክ ስለሚማሩበት በጣም ቀና ልባለ ትዳርን ትፈልጋለህ የልጆችህን ትፈልጋለህ ልጆችህን መሰብሰብ ትፈልጋለህ። አሁን በተፈጠረው ነገር ሁለቱም ልጆች የተለያየ ዘመድ ጋር ተበታትነው ነው ያሉት። አንተም ብቻህን ያለኸው ይሄ ነገር አሳመመውሃልና ትልቁ ነገር ከጥፋት መመለስና ያጠፉትን ነገር ለማስተካከል ጥረት ማድረግ ነው ዋናው ነገር። እልህኛ መሆን አያዋጣም። አንቺ አንተ መባባልም የት ማያደርስም በተለይ በትዳር ውስጥና ልጆችን ካሉ ማለት ነውና ይሄን ታሪክ የሷ ትንሽ ከባድ ስለሆነና እሷን ማስተናገድ ስላለብኝ ነው። የሚቀጥለው ሳምንት ታጫውተናል ሙሉ ነገሩን ትነግረናል። ስለዚህ ካንተ ጋር ቀጠሮ ይዘን ነው ምንላዩ የዛሬ ሳምንት እዚህ ስቱዲዮ ለመገናኘት። እሺ አመሰግናለሁ። አስተራቂ ሬዲዮ ፕሮግራም ነው ስታደምጡ የነበራችሁት። ምንተስኖት ይልማ ነኝ። የኛን ፕሮግራም ማገዝ መደገፍ እዚህ ስቱዲዮ የቀረቡ ባለታሪኮችንም መደገፍ ለምትፈልጉ ሰዎች በ0994922121 ላይ ደውሉልን። 0994922121 ላይ ደውሉ። ለማንም ያልነገራችሁት ለቤተሰብ ያላማከራችሁት በግላችሁ አመቃችሁ ያዛችሁት የኔ ራሴ ግሌ የምለው ሚስጥራ ላይ ላማከራችሁ እፈልጋለሁ ካላችሁ ጀሞ ሚካኤል ቤተክርስቲያን አጠገብ ያለው ህንጻ ሁለተኛ ፎቅ ላይ ከሰኞ እስከ ቅዳሜ ከጧቱ 2 ሰዓት እስከ 11 ሰዓት ድረስ ያለ ምንም ክፍያ ያለ ቀጠሮ እናንተን እናስተናግዳለን። ስናገለግላችሁ እጅግ በጣም ደስ ይላል ነው። ሳምንት በሌላ ታሪክ ተመልሰን ደግሞ እንመጣለን። ከኢትዮኤፍኤም 107.8 በቀጥታ ስርጭት ስታደምጡ የነበራችሁት አሳራቂ ሬዲዮ ፕሮግራምን ነው። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። መጪው ትውልድ የተሻለ ነገርም ይገባዋል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።